የአስቴር በዳኔ ነገር በጣም እየገረሜ ነው አስቴር በዳኔ ጥሩ ጥሩ ነገሮችን መንግስትን በመቀዋም ብዙ ነገሮች ስትናገር እናውቃታለን ነገር ግን ይሄ ዘመነ ካሴ የሚባለውን አስመልክቶ የምትናገረው ነገር ተቀባይነት የለው ዘመነ ካሴን ማንነቱን የት ታቂዋለሽ ስለ ዘመነ ካሴ ብዙ ታሪክ ድልነግርሽ እንችላለን እኛ አንተም የታውቀዋልህ እንዳትሉኝ የዘመነ ካሴን ታሪክ ማውቀው በአርበኞች ግንቦት ሰባት አባል እነሳለሁ ነው እያንዳንዱ የሚያደርጋቸው ነገሮች በተለይም ከግንቦት ሰባት ጋር ከተዋህደ በኋላ ድርጅት የነሱ አርበኞች ግንባር የሚባል የዘረኛ ቡድን የነበረው ከአርበኞች ግንቦት ሰባት ጋር ማለት ከግንቦት ሰባት ጋር ሲዋህዱ ግን ጠቅላላ አይዲዮሎጂ ወይም የትግሉ ስልት ኢትዮጵያዊነት መልክ እንዲይዝ ነው የተደረገው እንጂ የአማራነት ወይም የጎሳ ትግል ሳይሆን ኢትዮጵያ ነፃ ለማውጣት የተደረገ ትግል ነው እንግዲህ የአርበኞች ጉንቦት ሰባት እንትን ላይ እንዳያችሁት ወይም የመመሪያው ወይም ደግሞ የፕሮግራሙ መሰረት ኢትዮጵያን ማዳን በሚለው ብቻ እንጂ እነ ዘመነ በኋላ ነው ያው ራፋቸው ወያኔዎች ናቸው በሰላይነት የላኩት ይሄ በኋላ ነው የተነቃው መጀመሪያ ማንም አላወቀም ነበር ወያኔዎች አርበኞች ግንቦት ሰባት ለመሰለል ከጎጃም ከጎንደር ከተለያዩ ቦታዎች የመለመሏቸውን ቦችሎቻቸውን ወደ ኤርትራ ይልኩ ነበር ልክ ተበድሎ እንደሄደ እጁን ሰጥቶ ለመዋጋት ፍላጎት እንዳለው ተደርጎ አንዱ እንደውም በደንብ ተመርጆ ኢሳያስ አፈወርቂ ስልክ ሰጥተው ሲሰልሉት ነበር እና አንዳርጋቸው ጽጌን ለመግደል በስልክ ይከታተሉት ነበር የሚነጋገረውን ወደ አዲስ አበባ ማለት ነው እና አስቴር በዳኔ ምናለች መሰላችሁ መንግሥት ሃላፊነቱን መወጣት ሲሳ ነው ለሀገር የደረሱት እነዘመነ ካሴ ናቸው ነገር ነው አሁን ነገር እያመጣ ያለው ጎበስ ልክ እንደ ዛ ቦታ ሄዳ ወታደራዊ መረጃ ያለው መኮንን ይመስል መንግሥት ኃላፊነቱ መወጣት ሲሳ ነው ለሀገር የደረሱት እነዘመነ ካሴ ናቸው እኔ አሁን እዚህ ላይ የምናገረው ያለውን የናብይ መንግስት ደግፌ አይደለም በእርግጥም ደካሞች ናቸው ያለው የሀገር መከላከያ ሰራዊት በፍጹም በዘመናዊ ውጊያ የሚሆን በምንም መልኩ እነዚህ ድሮኖች ምናም መምጣታቸው ነው እንጂ ደህና መኮንን የለም አለው አሁን በአሁኑ ሀገር መከላከያ ሰራዊት እኛ ደግሞ ወታደሮች ስለነበር ጠንካራና ደካማ ጎዱን ጠንቀቀን እናውቃለን አሁኑን መከላከያ ሰራዊት በደንብ እናውቀዋለን እንዲሁ እርስ በርስ እንትን ይባባላል አሁን እነዚህ እነ ዘመነ ካሴ የሚባሉት የፎቶግራፍ ጀግኖች መሆናቸው እናውቃለን በጣም ብዙ ነገር እኮ ይባላል የኤርትራ ሰራዊት እኮ ነው ገብቶ የቀጠቀጠው ትንን የህወሀት የኤርትራ ሰራዊት ባይገባ ብታምኝም ባታምኝም አሴር በዳኒ ልክነሽ መንግስት ደካማ ስለሆነ ይገባ ነበር ግን ዘመነካሴ ሆዚ ታውቂዋለሽ አታውቂው ዘመነ ካሴ ስቦ የሚያውቃል ነው ድል እኮ አይተሽዋል ግድግድ የሆነ ሰውነቱ ወፍራም ልጥልጥ ነው እናቴ ይህንን የሰባ ምግብ እየበላ ሰብቷል ምላሱ ብቻ ነው የሚወረወረው አሁን ራሱ እኮ እንደ ፌስቡክ ላይ እኳ ጨናንቀውታል ዘነበዘባኖ ዘመነ ካሴ እኮ ወደ ኤርትራ የተላከው በሰላይነት ነው ቀደም ሲል ወያኔ ነበር በወያኔነቱ ስልጣን ሰጠው ተዛው ጎጃም ውስጥ የሆነ ቦታ እንዳ አስተዳዳሪ አድርገውት ነበር በኋላ ግን ካለው ከምላሱ አኳያ መልምለውት ወደ ኤርትራ ላኩት ኤርትራ ላይ የአርበኞች ግን ሰባት አመራሮች እንዲዘምት ሊያደርጉት ሲሉ አሞኛል አለ አሞኛል ብዙ ምክንያት ፈጠረ ጭራሽ አማራ ማናርበኞች ማናርበኞች የሚባለውን መለየት ፈለገ ከግንቦት ሰባት ጋር ተዋህዶ የነበረውን ሴራ ማድረግ ጀመረ የአርበኞች ግንቦት ሰባት እንዲ ምን ሊሆን እንዲሰናከልና እንዲዳከም ከዛ ምንም አላሉም ስለለቁበት ምንም አላሉም ራሳቸው ሻቢያዎች ተባብረው ወደ አውሮፓ ላኩት ከዛ ለውጥ መጣ ሲባል እንደ ማንኛውም ሰው በኤርፖርት ተከሰሰ አዲስ አበባ ከዛ ጎጃም ሄዶ አማራ ራሱን ማዳር አለበት አማራ ፓፓፓፓ ማለት ጀመር አሁን ይሄ በተደረገ ውጊያ ጊዜ እኮ እኛ ተናግረናል አልኩ የትግራይን ወይም ደግሞ የህወሀትን ያጠናከረው ማለት አቃላችሁ እነዚህ የአማራነት አክራሪዎች እነ ዘመነ ካሴ ናቸው ቅስቀሳ ያደረጉት እኛ አማራን የበላይ እናደርጋለን እንደውም ብዙ ቦታ የተናገረ አማራ የበላይነቱን የሚያረጋግጥበት ጊዜ ተመልሶ ይመጣል ምንትስ ምናም ይሄ በሌሎች ቦታዎች ላይ ደም ያፈላ ጀምር ፈርስቶፎል አማራ የሚባል ነገር አለ ወይ ትልቁ ጥያቄ የለም አማራ የሚባል ብሔረሰብ በኢትዮጵያ ታሪክ የለም ይሄን ፕሮፌሰር መስኖል ማርያም የዛሬ ስንት አመት ሲናገሩ የተናደደ ብዙ ነበር አማራ የሚለው ስም የተሰጠው ተራራ የሚኖር ለማንኛውም ብሔረሰብ ተወላጅ ነው ብለው አስተማሩ ፕሬዚዳንት መንግስቱ ኃይለማርያም አስተማሩ ፕሮፌሰር አነማ አንተነ በቅርብ ጊዜ በቅርብ አሁን ለውጥ መጣ ሲባል ሁሉ ተናገር አማራ የሚለውን ቃል ጎጃም ውስጥ ያለ ምስሊም አይፈልግ አማራ የተዋህዱ ክርስቲያን መለያ አርገው ነው የሚታየው ጎጃም ውስጥ ሰሜን ሸዋ ብትሄዱ አሁን ተጉለት ቡልጋ መንዜ እኔ መንዜው ነው እንጂ የሚሉት እኔ አማራ አይሉ አሁን ያመጣችሁባቸው ጣጣ እኔ ቡልጌው ነው የሚለው ወለየው ወለየው ዘፈኖቹም ጠቅላላ አማራ የሚባል ዘፈን ነበር ወይ አትሊስት ይሄ ነገር ኮ ኃይለ ስላሴ ግዜ እንኳን መሰብ እኔ አማራው ብሎ ዘፈን አለ ወይ ግጥም አለ ወይ የለም በታሪክ የለም ይሄ ነገር ያሌለ ይሄ አሁን የተወለደው ትውልድ ያቆም ይሄን ግን በታሪክ አሁን የውሉ የተዘፈን አለ ለጎጃም አለ ለመንዚያ አለ ለጎንደር አለ ብዙ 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 ዘፈን ብቻ ግጥሞች አባባሎች አማራ የሚባል ነገር ግን አሁን አከረራችሁ ሌሎች ሰዎች እንዲጠሏቸው ነው የምታደርጉት ኢትዮጵያዊነትን እያጠፋያለ ከሁሉም በላይ ይሄ አማራ አማራ እያ የሚያናፋው ቡድን በጣም ኢትዮጵያዊነትን አጥፍታቸው ከዛ በኋላ ህወሀትን የመታው አማራ ነው ተብሎ በሬዲዮ በምናምን ሲነገር የትግራይ ህዝብ ደቡ ፈላ ህወሀትን የሚጠላው በሙሉ ለህወሀት ተሰለፈ ተሰለፈና እየቀጠቀጣችው ደብረ ብርሃን ደረሰ ዘመነ ካሴ ነው የተዋጋው ታዲያ ዘመነ ካሴ አንድ ትግራይን ጨብጣታለሁ የሚል ሌላም ጉረኛ ነበር ሽማግሌ መቶ ሜትር መሄድ የማይችል ሰውዬ እሱ ምን ትግራይን እንዲህ አይባልም እነዚህ እነዚህ ንግግሮች የትግራይ ህዝብ ለህዋት እንዲነሳሳ የህዋት ቆ ምንም አልነበረውምኩ እንዲነሳሳ ያደረጋችሁት እናንተ በተለይ ዘመነ ካሴ የሚባል አሁንም አሉ ብዙ ሆናፎች አሉ እንት ላይ ፌስቡክ ላይ እንሰማለን። አስቴር በዳኔ መንግስት አላፊነቱ መወጣት ሲሳነው ለሀገር የደረሰው ለሀገር ዘመነ ካሴ አይደለም አሰር በዳኔ የኤርትራ ጦር ነው መረጃው በጀላ ላይ ነው ያለው ወዲያው ነው ሰተት ብሎ ገብቶ መልፍ ታንክ ይዞ ነው እኮ የገቡት እንጂ ዘመነ የሚይዘው የሚዞ መትሮየስና ክላሽንኮቭ ጠበንጃ ኮይ አይደለም ጊዜ ፌዛንግዚኮ አስመራ ድረስ የሚወነጨፍ ሮኬት ነበረው እንጂ ክላሽን ኮቪዘር ለሚተዋገው መልፍም ታንክም ለብዙ አመታት ያጠራቀሙት ነበረ የነዘመነ ካሴ እኔ እሱ ነገር ነው የተዋጋው የኤርትራ ጦር ነው መቀኔ ድረስ ገብቶ ይቀጠቀጣቸው በቪዲዮ ሁሉ ኮ ታይቷል ዩትብ ላይ ተለቆ ራሳቸው ህዋቶች በድብቅ እየቀረጹ ይለቁ ነበር የዛን ጊዜ ወለጭ አርገዋቸው ወደ ኤርትራ የተመለሱት ዘመነ ካሴ ይቀለብ ነበር እናት ሰውነቱ እንኳን ወታደር ማለት እኮ ያልገባችሁ ነገር አስቴር መዳኔን ጨምሩ ወታደር ኮጦር ሜዳ ላይ የከሳ ቀጭን ሰው ነው ተራራ መውጣት ነው እንጂ አሁን ይሄ ዘመነ ካሴ ተራራ አይደለም እንደው አንድ ኪሎ ሜትር መሮጥ ይችላል ሰውነቱን ብዙ ፎቶግራፍ አላየሽም አዊ አላያችሁም። አረባካችሁ ስለ ኢትዮጵያ አምላክ ይሄ እንደዚህ በዘር ትምብላቹ ህዋትን ያጠናከራችሁት የእናንተ አስቀያሚ ፕሮፓጋንዳ ነው አማራ በላይነቱን ያረጋግጣል ትላላችሁ ባለጊ አማራሚ ባል ቢሄር ይለብ ቢሄር ሰብ በታሪክ ይለም ይለም ይሄ ይሄ ነገር አሁን ነው ይመጣው እሺ አማራ የሚባል እንደ በታሪክ ግጠማል አለ ምን አለ አሁን ኦሮሞ ራስ ኦሮሞ ራስ ወድር ግዜ ልትጀምረው የለም እንዴ ቤተሰቦች አሁን ነው ሮማ ጋላ ይባል ጋላ ማለት ራሱ ጎጃምና ጎንደር ውስጥ ሌላ ትርጉም ሰጥቷላችሁ ግን እኛ ምናቀው በታሪክ ጋላ ማለት ጋላ ማለት እንቢተኛ አረብኛ ነው ጀግና ማለት ነው እንዲህ አይነ ነገር ወላቴ ነው ኢትዮጵያ አይሻላችሁም አላችሁም ኢትዮጵያ ሲባል እኔ አሁን በቃ ኢትዮጵያ ሲባል እንዴት በቃ እንዴት ደስ እንደሚል ልብ ይወካክ ነው ደስ እንደሚል ያደኩት በኢትዮጵያዊነት ነው አዲስ አበባ ነው የተወለድኩት አዲስ አበባ ተወልደ ዘርምት ቆጥር ካለ ውጉስ ከማሪዮስ አዲስ አበባ ላይ በምንም ተአምር የዘርኛ ትምርት ቤታችን ውስጥ ማን የምን ዘር እንደሆነ አይታወቅም ውትድርና ባህራዊ ውስጥ ስንገባ ብቻ ነው እንሽ የክብር ሀገር ልጆች በጣም ከራር ይሉ ነበር የክብር ሀገር ተወላጆች ይፈላለጉ ነበር ግን በኋላ ሲያወዱ በግዳቸው በጦር መርከብ ላይ ስትኖር ብዙ ብሄር አለ እንደዛም ሆኖ ግን ያልተለወጡም አሉ እስከ መጨረሻው የግድ ዘራቸውን ብቻ የሚሉ ይሄ በሽታ ነው አያስፈልግም ኢትዮጵያዊነት ነው የሚያሸንፈው ኢትዮጵያዊነት ማለት በግባባት ማለት ነው ሌላ ነገር የለም በአንድ ወቅት አንዲት ጦር መርከብ ላይ ተመድቤ አብዛኞቹ የአንድ ወገን ብሔረሰብ ይበዛሉ እና በጣም በቃ የመቧደን ምናምን ነገር በኋላ ግን ያው በታተኗቸው ነቁባቸው መሰለኝ በታተኗቸው ይህን ነገር አስታውሳለሁኝ የጦር መርከቧንም ስም ልገልጽ አልፈልግም ግን እንደዛ አይነት በሽታ ያለባቸው ሰዎች ነበሩ የክፍለ ሀገር ሰዎች ናቸው እዛ ነው እኔ አዲስ አበባ ላይ ስንፈጠር እኛ ቤተሰቦቻችን ጎረቤቶቻችን ቤትም ቦታ ያለው ሁሉም የተለያየ ብሔረሰብ ነው ከዛ ላይ ብሄር የሚባል ነገር አለ ለሚተማር ነው ብሄረሰብ ቤት የተማር ነው የኦሮሞ ብሄረሰብ የሲላማ ብሄረሰብ የትግሬ ብሄረሰብ እየተባለ ነው ወያኔ ሲገባ ነው አንድ ብሄር ብሄረሰብ የሚባል ነገር መጣ ምን ማለታቸው ነው ስ አይገባኝም አሁንም ቢሆን ብሄር ብሄረሰብ የሚባል ነገር የለም ብሄር ሌላ ቃል ነው ብሄረሰብ ሌላ ቃል ነው ማለት ሀገር ማለት ነው ብሄረሰብ ማለት ደግሞ ያው ነገድ ነገድ እንደማለት ነው ወይም ትራይብ በእንግሊዝኛው ስለዚህ ማነሽ አስቴር በዳኔ እንደው አንድ ጊዜ አወክ ሻወክ ሲልሽ መጻፉን እንዳጠበችው ሆነሻል በጣም ዘመነ ካሴ እኛ እንጂ አንቺ አታውቂው ልክ ሄዶ ይቷጋ ያዋጋ ሲመስል ራስ ለስራት ስም መነካሲ ከጓዳ ወተው ያቀም አው ቢናደዲ በዚህ በደንብ ቅጥል እንዲሉ ነው ሁኔታውን እውነትን መናገር ያስፈልጋል መንግስት ደግሞ እንዳይለቀው ከለቀቀውም ደንበኛ ማስጠንቀቂያ እንዲህ አይነት ይሄ የዘር ልክፍት ማይክ እየተሰጠው የሚያናፋውን ነገር ያቁም ከፈለገ ኢትዮጵያዊነት የሚቀበል የማይቀበል ከሆነ ዝም በልበሉት መልሳችሁ ሰሩት አማራ አማራ እያለ የሚያናፋ ከሆነ ያው እናንተም ያውናችሁ ምን ደረጃ የአድሳችሁ ገጽታዎች ላችሁ አንድ አይነት ላችሁ ምንም እኩናንትን ለመምከርም እንትን የለንም ያው አስቴር መዳኔን እንደው ልንገራት ትየ ነው እንጂ ያለው መንግስት ራሱ የዘር ድርጅት አደለ እ የሚገርብ ነው አንቺ ደግሞ እንደ ዝም ብለሽ ማይክ ሲገኝ እንደ ጥሩ ምላስ ብለሽ ማታቂም ነገር አትለፍልፊ አመሰግናለሁ ጎበዝ መልካም ብሽት መልካም ቀን መልካም ጠዋት በያላችሁበት አሜን